የዛሬ ምገባችን በሻምበል ባሻ መስፍን ከበደና በወይዘሪት የትናየት መስፍን ስም ነው። እግዚአብሔር ነፍሳቸውን ይማርልን። Thank you.
ሰላም ዋላችሁ? እግዚአብሔር ይመስገን። እንዴት ቆያችሁ? እግዚአብሔር ይመስገን። አሜን። ቸርነቱ ማይለካ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ትንሽ በርዶኝ ነው ያው ኮፍያ አረኩት ይቅርታ። የዛሬ ምገባችን በሻምበል ባሻ መስፍን ከበደና በወይዘሪት የትናየት መስፍን ስም ነው። እግዚአብሔር ነፍሳቸውን ይማርልን። አሜን። በሬ አርደው ከእንደገና ደግሞ በሬ አርደው ከ550 በላይ ሰዎች መግበውልናል። አሁን ልንሰጥ ነው። ከእንደገና ደግሞ በብርድና በዝናብ የሚሰቃዩ ሁለት ሰዎችን ተንቀሳቃሽ ቤት እስከ ፍራሽና ብርድ ልብሱ ሰጥተውልናል። እግዚአብሔር ቤተሰቦቻቸውን ያዘናቸውን ያዘን ዳርቻ ያድርግልን። አሜን። እግዚአብሔር ይስጥልን፣ ነፍስ ይማር በሉልን። ነፍሳቸውን ይማርልን። ሌሎቻችሁም እህቶች፣ ወንድሞች፣ እናትና አባቶች የግድኛ ጋር መታችሁ መመገብ አይጠበቅባችሁ። እዛው ባላችሁበት በምትፈቅዱበት የበጎ አድራጎት እንቅስቃሴ ውስጥ በሞት በተለዩዋችሁ ወገኖቻችን ስም አንድ ሰውም ቢሆን የተራበ አብሉ፣ የተጠማ አጠጡ። ይሄ ነው የሚጠበቅብን። እዚህ ምድር ላይ እስከኖርን ድረስ የሚጠበቅብን የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ የታሰረ ዋስሮ ማስፈታት፣ እንደዚሁም ደግሞ የታመመ መጠየቅ። በጎ አድራጎት ስራ ነው ከኛ የሚጠበቀው ትልቁ። ስለዚህ በተቻለ አቅም ማህበራዊ ሚዲያውን በተለይ ይሄ የታመመው በአንዱ ሃይማኖት በአንዱ ሃይማኖት ላይ በመነሳሳት አንዱ ብሔር ወደ አንዱ ብሔር ላይ በመነሳሳት በመሰዳደብ በመነቃቀፍ ዝም ብሎ ትዝ ያለውን እንደ ጠንቋይ ዝም ብሎ የሚሳደበውን ያለበትን ይሄ ማህበራዊ ሚዲያውን ማከም የምንችለው በጎ አድራጎት ስራ ስንሰራበት ስለሆነ በተቻላችሁ አቅም የበጎ አድራጎት ስራ ምንጭ እናድርገው። ፌስቡኩንም፣ ዩቲዩቡንም፣ ቲክቶኩንም፣ ኢንስታግራም፣ ሁሉንም ማህበራዊ ሚዲያዎቻችን። በድጋሚ የአባታችንን የሻምበል ባሻ መስፍንንና የወይዘሪት የትናየት መስፍንን ነፍሳቸውን ይማርልን። አሜን። የእኛንም ደግሞ አሟሟታችንን ያሳምርልን። አሜን። እንደነሱ ማለት የነሱ አሟሟታቸው አምሯል። ለምን መሰላችሁ? ሞተውም በስማቸው የተራበ እየበላ ነው፣ የተጠማ እየጠጣ ነው። ሞታቸው አላማረም? አምሯል። ግልጽ ነው። አዎ። ስለዚህ እናንተም ይሄን የምትከታተሉ እህቶች፣ ወንድሞች አደራችሁን የምንላችሁ በሞት የተለዩዋችሁ ካልተሻለው ዓለም ወደ ተሻለው ዓለም በሄዱት ወገኖቻችሁ ስም ደግ ስራ ስሩ። ወደ ምገባ